PS5 Hotbed 13B. ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል። ቀኑ የካቲት 26 ቀን 2010 ዓመተ ምህረት እለቱ ደግሞ ሰኞ ነው። እንደምን አመሻችሁ። ይህ ቦን ከተማ የሚገኘው ዶቼ ቬለ ራዲዮ ጣቢያ ነው። እስከ ምሽቱ 2 ሰዓት ድረስ ከሚዘልቀው የእለቱ ስርጭታችን ጋር አብራችሁን እንድትቆዩ እንጋብዛለን። የዕለቱን ስርጭት በመምራት ተስፋለም ወልደየስ አብራያቸው አመሻለሁ። ለምሽቱ ያለም ዜና ደግሞ ሂሩት መለሰ ተዘጋጅታለች። የዜና ወጃውን ተከትሎ በሚቀርበው የዜና መጽሔታችን 3 ጉዳዮችን እንመለከታለን። በኦሮሚያ ክልል የተጠራውን የሥራ ማቆም አድማ ተከትሎ የየከተሞቹ ውሎ፣ የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ከስር መለቀቅ፣ እንደዚሁም የኢትዮጵያ ቀጣይ ጠቅላይ ሚኒስትር የመሆን እድል አላቸው ከሚባሉት ውስጥ አንዱ የሆኑትን የአቶ ሽፈራው ሽጉጤ ማንነት የሚዳስስ ዘገባ አካተናል። ሳምንታዊ መሰናዷችን ማህደረ ዜና ያስቸኳይ ጊዜ አዋጁና መዘዙ በሚል ርዕስ የወቅቱን የኢትዮጵያ የፖለቲካ ትኩሳት ይተነትናል። በሳምንቱ መጨረሻ በነበሩ ስፖርታዊ ክንውኖች ላይ ትኩረቱን የሚያደርገው የስፖርት ዝግጅታችንም ተሰናድቷል። የውድድር ጥያቄ አሸናፊዎች ስም ዝርዝርና አዲስ ጥያቄም ይኖረናል። እነዚህን ዝግጅቶቻችንን በራዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። በሳተላይት በአረብሳት በበደር 4 በ11996 ሜጋ ሄርዝ DWA 226 ዲግሪ ኢስት ላይ እንገኛለን። በናይል ሳትም ስርጭታችን ከዚህ ሳምንት ጀምሮ ተመልሶ መደመጥ ጀምሯል። በናይል ሳት 1027 ዲግሪ ዌስት በ11900 ሜጋ ሄርዝ DWA 2 ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW አማሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። በፌስቡክ አድራሻችንም ስርጭታችን በቀጥታ ይደመጣል። በፌስቡክ DW አማሪክ ብላችሁ ፈልጉን። ቀዳሚው የዓለም ዜና ነው። ሂሩት መለሰ። በመጀመሪያም ዋና ዋና ርዕሶቹ። በኦሮሚያ የአስቸኳይ ጊዜ አዋጁን በመቃወም ከዛሬ ጀምሮ በተጠራው አድማ ምክንያት በአንዳንድ ከተሞች እንቅስቃሴዎች መገታታቸው ተነገረ። ለሶስት ቀናት የተጠራው ይህ አድማ በክልሉ አንዳንድ ከተሞች የመማር ማስተማሩን ሂደት ማስተጓጎሉን ነዋሪዎች ለዶቼ ቬለ ተናግረዋል። የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከተያዙበት ከዝዋይ እስር ቤት ተለቀቁ። አቶ ዮናታን በርካታ እስረኞች በተለቀቁበት ወቅት ይቅርታ አልጠይቅም ካሉ በኋላ እዚያው እንዲቆዩ መደረጉን ለዶቼ ቬለ ተናግረዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የሪክስ ቲለርሰን የኢትዮጵያ ጉብኝት ከሚያተኩሩባቸው ጉዳዮች አንዱ በኢትዮጵያ የተፈጠረው ውጥረት እንዴት ማርገብ ይቻላል የሚለው እንደሆነ ዩናይትድ ስቴትስ አስተዋወቀች። የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዶን ያማማቶ ዛሬ በሰጡት መግለጫ ቲለርሰን በኢትዮጵያ ጉብኝታቸው በኦሮሚያና በሶማሌ ክልሎች የደረሱት ችግሮችም ላይ ያተኩራል ብለዋል። ዜናው በዝርዝር። የአስቸኳይ ጊዜ አዋጁን በመቃወም በኦሮሚያ ክልል ከዛሬ ጀምሮ በተጠራው አድማ ምክንያት በአንዳንድ ከተሞች እንቅስቃሴዎች መገታታቸውንና ሱቆችም እንደተዘጉ ነዋሪዎች አስታወቁ። ስሙ እንዳይጠቀስ የፈለገ የአምቦ ዩኒቨርሲቲ ተማሪ ለዶቼ ቬለ እንደተናገረው በአምቦ ትራንስፖርት የቆመው ከትናንት ጀምሮ ነው። የዛሬና የትናንቱን የከተማይቱን አዳርና ውሎም እንዲገልጾታል። ያው ዛሬ እንኳን ትንሽ ጥሩ ይመስላል። ትናንትና ምናምን ያው ታክሲ ነበር፣ በቃ ታክሲ ሰማ ነበርና ለነው ግብስ ነውና መኪና ምናምን አትላንትና ጀምሮ ነው ትራንስፖርት ምናምን የተቋረጠው ማለት ነው። ያተር ነውም ለዛ ነው የቀረን ሰብጀክት ምናምን ነበርና ያን ስንጨርስ ከዛ ትናንትና በኃይል በቃ ታክሲ ምናምን ነበርና ዛሬ በአንጻራዊ ደግሞ ያው ጥሩ ነው። ግን ያለ ሁኔታ ግን ያው መኪና ምናምን አሁንም የለም። ሌላው የኦሮሚያ ነዋሪ እንደሚሉት ደግሞ እርሳቸው በሚኖሩበት አካባቢ ሱቆች ተዘግተዋል፣ ትምርትም ተስተጓጉሏል። ዛሬ ነው በመላው ኦሮሚያ ይሄ ነገር በኦሮሚያን ባዳረሰው መልኩ የስራ ማቆም አድማ እንዲደረግ ነበረ። እኔ ያለሁበት አካባቢ እንግዲህ ዛሬ እንትኑን ተቀላቅሏል፣ ስራ እንትኑን የስራ ማቆም አድማውን ተቀላቅሏል። ብዙ ቦታ ላይ ሱቆች ብዙዎቹ ተዘግተዋል፣ እንቅስቃሴ የለም። አጎራባች አካባቢም ወደዚህ ከሀረርጌ የሚመጣውም ከአርሲ አሰላ የሚመጣውም በዚህ በሞጆ በኩል የሚመጣውም ሁሉም መንገዶችም ዝግ ስለሆኑ ምንም እንቅስቃሴ ስለሌለ ከተማውም አሁን ጭር ብላለች እና የመንግስት መስሪያ ቤትም እነዛ አቁሟል። ተማሪዎች ትምህርት ቤት አልሄዱም።
አሁን ከጧት ጀምሮ እንቅስቃሴዎቹ አሁን ወደ መዝጋት ነው ያልዘጉት ራሱ ያልቆሙት ራሱ ትራንስፖርትም ወደ መቆምና ወደ መዝጋት ነውና ይሄ ነው አሁን የሚታየው እዚህ የኦሮሚያ አድማ የተጠራው ለሶስት ቀናት ነው አድማጮች በዜና መጽሔት በዚህ ጉዳይ ላይ ተኮረ ሰፊ ዘገባ አለን የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከእስር ተለቀቁ። አቶ ዮናታን ከተያዙበት ከዝዋይ እስር ቤት ተፈተው ወደ ቤታቸው በመሄድ ላይ ሳሉ ማምሻውን ለዶቼ ቬለ እንደተናገሩት የተፈቱት በድንገትና ሳያስቡት ነው። የእስር ጊዜያቸውን ለመጨረስ አንድ ወር ከ18 ቀን ብቻ ይቀራቸው እንደነበር የተናገሩት አቶ ዮናታን በርካታ እስረኞች በተለቀቁበት ወቅት ይቅርታ አልጠየቁም ካሉ በኋላ እዚያው እንዲቆዩ መደረጉን ገልጸዋል። እኔ እንደግለሰብም ሆነ ብዙዎቹ ጓደኞቼ በዚህ ነገር ላይ ፍርድንም ይቅርታም እንጠይቅበት የጠየቅንበት ምንም አይነት አግባብ የለም በዚህ መልኩ ልንወጣም አንችልም የግፍ ስራችንም መከራውን ጨርሰን እንወጣለን የሚል መልስ ሰጠን ነበር በዛ ምክንያት እኔ እንግዲህ ዘው አይገነበርኩበት ጊዜ ምንም አላቅም ምክንያቱም አቆይተውኛል ዛሬ ድንገት አላስበው ነው ዝም ብለህ ውጣ ብለው አጣጥፈው ያሰጡኝ ከታሳስ 2008 ዓመተ ምህረት ጀምሮ በእስር ላይ ቆዩት አቶ ዮናታን በግንቦት 2008 በጸረ ሽብሩ ህግ የተፈረደባቸው የ6 ዓመት ከ6 ወራት እስራት ክሳቸው ከቀለለ በኋላ በህዳር ወር በዚህ ዓመት ወደ 3 ዓመት ከ6 ወር ዝቅ ብሎላቸው ነበር። የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዶናልድ ያማሞቱ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የሪክስ ቲለርሰን የኢትዮጵያ ጉብኝት ከሚያተኩሩባቸው ጉዳዮች አንዱ በኢትዮጵያ የተፈጠረውን ውጥረት እንዴት ማርገብ ይቻላል የሚለው እንደሆነ አስታወቁ። ረዳት ሚኒስትሩ ዛሬ በቪዲዮ ለጋዜጠኞች በሰጡት መግለጫ እንዳሉት ቲለርሰን በኦሮሚያና በሶማሌ ክልል የተፈጠሩትን ችግሮችና የሰዎችን መፈናቀልም በአዲስ አበባ ቆይታቸው ያነሳሉ። Now going to Ethiopia specifically. በተለይ ወደ ኢትዮጵያ የምንሄደው የሽግግር ጠቅላይ ሚኒስትሩን የሚመለከተውን ጉዳይ ብቻ ለማየት ሳይሆን ተቋማትን የማጠናከርና በኦሮሚያና በሶማሌ ክልሎች ያሉትን ችግሮች እንዲሁም በሚሊዮን የሚቆጠሩ የተፈናቀሉትን ሰዎች ሁኔታም ለማየት ነው። ጉዳዩን እንዴት ነው የምንይዘው? እንዴትስ ነው ድጋፍ የምናደርገው? ውጥረቱንስ እንዴት ማርገብ ይቻላል? የሚሉትንም እንመለከታለን። ከዚህ ሌላ ያማሙቱ እንዳሉት ቲለርሰን በኢትዮጵያ ቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪና ከሌሎች የህብረቱ ኮሚሽነሮች ጋር አፍሪካን በሚፈታተኑት መሰረታዊ ችግሮች ላይ ይነጋገራሉ። ከመካከላቸው የደቡብ ሱዳን፣ የኮንጎ ዲሞክራሲያዊት ሪፐብሊክ እና የሶማሊያ ጉዳዮች ይገኙበታል። ሞስኮ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በዚህ ሳምንት በሚያካሄዱት የአፍሪካ ጉብኝት ወቅት ፊት ለፊት እንዲነጋገሩ ሐሳብ ማቅረቧ ተሰማ። ሮይተርስ እንደዘገበው ሞስኮ የሁለቱ ውጭ ጉዳይ ሚኒስትሮች ውይይት ኢትዮጵያ ውስጥ እንዲካሄድ ነው ሐሳብ ያቀረበችው። የሩሲያ ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ እንዳሉት መንግስታቸው ከዩናይትድ ስቴትስ ጋር መወያየት ያለበት በርካታ ጉዳዮች አሉ። እናም ይህንኑ ሐሳባችንን ለዩናይትድ ስቴትስ አቅርበናል ብለዋል። ሆኖም ይህን መሰሉ ግንኙነት አስፈላጊ መሆኑን እናምናለን ያሉት ሪያባኮቭ ለዚህ ውይይት የሁለቱን የጊዜ ሰሌዳ ማቀናጀት ስለመቻል አለመቻሉ ግን መረጃ የለኝም ብለዋል። ሁለቱም ውጭ ጉዳይ ሚኒስትሮች በዚህ ሳምንት ኢትዮጵያን እንደሚጎበኙ ባለፈው ሳምንት ይፋ ተደርጓል። የአምስት ቀናት የአፍሪካ ጉብኝታቸውን ዛሬ ባንጎላ የሚጀምሩት ላቭሮቭ ናሚቢያ፣ ሞዛምቢክ፣ ዚምባብዌንና ኢትዮጵያን እንደሚጎበኙ ተነግሯል። ላቭሮቭ የፊታችን አሙስ አዲስ አበባ እንደሚገቡና እስከ አርብም እንደሚቆዩ የሩሲያ ኤምባሲ በትዊተር ገጹ አሳውቋል። ቲለርሰን ደግሞ ከነገ ጀምሮ ለአንድ ሳምንት የሚያካሄዱት የአፍሪካ ጉብኝታቸው ኢትዮጵያን ይጨምራል። በሮይተርስ ዘገባ መሰረት ቲለርሰን ረቡ አዲስ አበባ ይገባሉ ተብሎ ይጠበቃል። ይህ ዶች ቨለ ነው። ትናንት በተካሄደው የኢጣሊያ ምርጫ ቀኝ ጽንፈኛ ጸረ ስደተኛና የጋራውን ሸርፍ ዩሮን የሚጠራጠሩ ፓርቲዎች ከፍተኛ ድምጽ አገኙ። ይሁንና አንዳቸውም መንግስት ለመመስረት የሚያበቃ አብላጫ ድምጽ አላገኙም። የኢጣሊያ የሀገር ውስጥ ጉዳይ ሚኒስቴር ይፋ ባደረገው የመጀመሪያ ደረጃ የቆጠራ ውጤት መሰረት የቀድሞ የኢጣሊያ ፕሬዝዳንት የሲልቪዮ በርሎስኮኒ የሚመሩት የቀኝ ክንፍ ህብረት 37 በመቶ ድምጽ አግኝቷል። በህብረቱ ስር የተካተቱት ቀኝ ጽንፈኛው ኖርዘርን ሊግ 18 በመቶ፣ ፎርሳ ኢጣሊያ
ከ14 በመቶ ያነሰ ድምጽ ነው ያገኘው። ቀሪውን ደግሞ ሌላው የህብረቱ አባል የኢጣሊያ ወንድማማቾች የተባለው ፓርቲ አግኝቷል። የጋራውን ገንዘብ ይሮን የሚጠራጠረው Five Star Movement የተባለው ሌላው ፓርቲ ደግሞ 32 በመቶ ድምጽ አግኝቷል። የኖርዘርን ሊግ ፓርቲ መሪ ማቲዮ ሳልቪኒ ህብረቱ መንግስት የመመስረት ግዴታና ኃላፊነት እንዳለበት አስተውቀዋል። ሳልቪኒ የምርጫው ውጤት ይፋ ከሆነ በኋላ ባሰሙት ንግግር ኢጣሊያውያን በራሳቸው ለራሳቸው ወስነዋል ብለዋል። Non fregano più nessuno. ኢጣሊያን ያኖ ካሁን ወዲያ አያታልሉንም። ኢጣሊያውያን ትናንት በሰጡት ድምጽ በኢጣሊያ የሚሆነውን የሚወስኑት በርሊን፣ ፓሪስ ወይም ብራስልስ ሳይሆኑ በኢጣሊያውያን እንደሚወሰን አሳውቀዋል። ኢጣሊያውያን ለኢጣሊያ ወስነዋል። ገበያው ሊያሰጋ አይገባም። በተቃራኒው ኢጣሊያ የምትከፍለው ቀረጥ ሲቀንስ ለፍትህ ግዜ ይገኛል። ቢሮክራሲውም ይቀንሳል። እናም ሀገሪቱ በኢጣሊያ ለመስራት ለሚፈልግ ሁሉ ገነት ትሆናለች። paradiso per chiunque voglia fare impresa in Italia. በኢጣሊያ ቀይ ጽንፈኞች አብላጫ ድምጽ ማግኘታቸው ለአውሮፓ ህብረት አባል ሀገራት ቢያሰጋም ጀርመን በኢጣሊያ የተረጋጋ በተለይም ከአውሮፓ መንፈስ ጋር የሚሄድ መንግስት ይመሰረታል ብላ ተስፋ እንደምታደርግ አስታውቃለች። ፈረንሳይ በበኩሏ የምርጫ ውጤት ሀገሪቱ የደረሰባት ከባድ የፍልሰተኞች ጫና ውጤት መሆኑን እንደሚያሳይም ገልጻለች። ይህ ዶች ቨለ ነው። ከዶች ቨለ ዜናውን ለማብቃት ነው። ዋና ዋና ርዕሶቹን በድጋሚ። በኦሮሚያ ያስቸኳይ ጊዜ አዋጁን በመቃወም ከዛሬ ጀምሮ በተጠራው አድማ ምክንያት በአንዳንድ ከተሞች እንቅስቃሴዎች መገታታቸው ተነገረ። የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከተያዙበት ከዝዋይ እስር ቤት ተለቀቁ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የሪክስ ቲለርሰን የኢትዮጵያ ጉብኝት ከሚያተኩሩባቸው ጉዳዮች አንዱ በኢትዮጵያ የተፈጠረውን ውጥረት እንዴት ማርገብ ይቻላል የሚለው እንደሆነ ዩናይትድ ስቴትስ አስታወቀች። ዜናው በዚሁ አበቃ። የምሽቱን የዓለም ዜና ያስደመጠችን ሂሩት መለሰ ነበረች። አድማጮቻችን ቀደም ሲል ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። በቀጥታ የምወስዳችሁ ወደ ዜና መጽሔት ነው። የዜና መጽሔት በዕለቱ የዜና መጽሔታችን 3 ጉዳዮችን እንመለከታለን። ቀዳሚ የምናደርገው ከዛሬ ጀምሮ ለሶስት ቀናት በኦሮሚያ የተጠራው የሥራ ማቆም አድማን ተከትሎ በተለያዩ ከተሞች ያለውን ሁኔታ ይሆናል። ዛሬ ከዝዋይ ማረሚያ ቤት የተለቀቁት የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋይን አነጋግረናል። ስልጣናቸውን መልቀቃቸውን ካሳወቁት ከጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የመሪነት መንበሩን ይረከባሉ የተባሉ የገዢው ፓርቲ ባለስልጣናትን የፖለቲካ ስብዕና ስናስተዋውቃችሁ ቆይተናል። ለዛሬ የደደን ሊቀመንበርነትን ባለፈው ሳምንት የተረከቡትን ያቶ ሽፈራው ሽጉጤን ማንነት እናስቃኛቸዋለን። ወደ መጀመሪያው ዘገባ ወስዳቸዋለሁ። የተወካዮች ምክር ቤት አነጋጋሪውን ያስቸኳይ ጊዜ አዋጅ ባለፈው አርብ ማጽደቁ ይታወሳል። ይህም በኦሮሚያ ክልል በተለያዩ ቦታዎች ተቃውሞ ገጥሞታል። በዚህው ሰበብ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ ግጭት በርካታ ሰዎች ህይወታቸውን እንዳጡና እንደቆሰሉ ተዘግቧል። አዋጁን በመቃወም በክልሉ ከዛሬ ጀምሮ ለሶስት ቀናት የሚዘልቅ የሥራ ማቆም አድማ መጠራቱም ተሰምቷል። መርጋ ዮናስ ዝርዝር ዘገባ አለው። የህዝብ ተወካዮች ምክር ቤት ባለፈው አርብ ያጸደቀው አወዛጋቢው የአስቸኳይ ጊዜ አዋጅ በተለያዩ የኦሮሚያ ክልል አካባቢዎች ተቃውሞ ገጥሞታል። ተቃውሞውን ተከትሎ የጸጥታ አካላት ወሰዱ በተባለው የኃይል እርምጃ በጭሮ፣ በግንጪ፣ በአምቦ፣ በጉደር፣ በባኮ፣ በነቀምቴ፣ በነጆ፣ በግንቢ፣ በደምቢዶሎ እንዲሁም በሌሎች ቦታዎች ሰዎች እንደሞቱ፣ እንደቆሰሉና ንብረትም እንደወደመ ከአካባቢው የተገኙ ዘገባዎች ጠቁማሉ። አዋጁን በመቃወም ከዛሬ ጀምሮ ለሶስት ቀን የሚዘልቅ የሥራና የገበያ እንቅስቃሴ ማቆም አድማ መጠራቱ ተሰምቷል። በዛሬው ዕለት የተጠራውን አድማ በተመለከተ ዶቼ ቬለ አድማው በቀጠለባቸው አካባቢዎች የሚገኙ ነዋሪዎችን ስለሁኔታው አነጋግሯል። ከፍታ
ብራዩ እንቅስቃሴ እንኳን ሰላም ነው። ያው ትራንስፖርትም ሆነ ሱቅም ዝግ ነው እንዳለ ለሶስት ቀን ተጋጣሚ እንዳለ ዝግ ሶስት ቀን አሁን ወዲና ሸዋሊጣ አና በምዕራብ ሸዋ ዞን በኢሉ ገላን በኢጃጂ ከተማ ነው የሚኖረው። እስካሁን ምንም ነገር የለም። ሁሉም ቤታቸው ዘግቶ ቤት ውስጥ ነው ያሉት። የግብይት ማቆሙን አድማ እያካሄዱ ይገኛሉ። የምንቀሳቀስ ተሽከርካሪ የለም። የተከፈተ ሱቅ የለም። በከተማዋ ውስጥ የምንቀሳቀስ ምንም ነገር የለም። ስሙ እንዳይጠቀስ የፈለገ አንድ የአምቦ ዩኒቨርሲቲ ተማሪ የመማር ማስተማር ሂደትና የከተማይቱን እንቅስቃሴ መስተጓጉሉን ገልጾልናል። ያው ዛሬ እንኳን ትንሽ ጥሩ ይመስላል። ትናንትና ምናምን ያው ታክሲ ነበር። በቃ ታክሲ ሰማ ነበርና ለነው ግብስ ነውና መኪና ምናምን ያው ትናንትና ጀምሮ ነው ትራንስፖርት ምናምን የተቋረጠው ማለት ነው። ያተር ነው ለዛ ነው የቀረን ሰብጀክት ምናምን ነበርና ያን ስንጨርስ ከዛ ትናንትና በኃይል በቃ ታክሲ ምናምን ነበርና ዛሬ በአንዛራዊ ደግሞ ያው ጥሩ ነው። ግን ያለ ሁኔታ ግን ያው መኪና ምናምን አሁንም የለም። በምስራቅ ሐረርጌ ዞን በጭናክሰን ወረዳ ውስጥ የሁለተኛ ደረጃ መምህር የሆኑት ስማቸው እንዳይጠቀስ የጠየቁ አንድ ግለሰብም የአድማው እንድምታ በአካባቢያቸው እየታየ መሆኑን ተናግረዋል። በሐረርጌ አካባቢ ሁኔታው ከዛሬ ጠዋት ጀምሮ እስካሁን ድረስ ሁሉም ነገር ምግብ ቤትና ባንክን ጨምሮ ዝግ ናቸው። ወደ ጠዋት አካባቢ ባንክ ለመክፈት የሞከሩ ነበሩ፣ ግን እነሱም 20 ደቂቃ ሳይሞላ ከሌላ ቦታ ስልክ ከተደወለላቸው በኋላ ዘግተዋል። በዶች ቤሌ ዋትስአፕ ቁጥር ላይ የጽሁፍ አስተያየት በላኩልን መሰረት ከአዲስ አበባ ወደ ሰበታ በሚወስደው መንገድ ላይ ከወለቴ ጀምሮ ሱቆችና ማንኛውም አገልግሎት ትራንስፖርትም እንዲሁም ሙሉ በሙሉ ቆመዋል ብለዋል። ሁሉም አስተያየት ሰጪዎች ለዚህ አድማ ምክንያት የሆነው አሁን የታወጀው የአስቸኳይ ጊዜ አዋጅ መሆኑን ይገልጻሉ። የምስራቅ ሸዋ ነዋሪ ግን ስማቸው እንዳይጠቀስ የጠየቁ አዋጁ እያስከተለ ያለው ተጽዕኖ ያብራራሉ። እኔ ጉዳዩን በቅርበት እከታተለዋለሁ እያንዳንዱን ነገርና አሁን የሰው ህይወት የጠፋው ብዙ ቦታ ከነጆ ነበር የጀመረውና ነጆ የሰው ህይወት ጠፍቷል። ግንቢ እንደዛው የሁለት ሰው ህይወት ጠፍቷል። እንደዛው ጉደር አካባቢ አባትና ልጅ አንድ ላይ ተመተው አባቱ ሞቷል። እንደዛው አምቦ የሰው ህይወት ጠፍቷል። ግንጭ እንደዛው የሰው ህይወት ጠፍቷል። ማታ ደግሞ እንደዛው ማን ነው ባኮ ላይ እንደዛው ሰው ህይወት ጠፍቷል። ማታ ዛሬም እንደዛው ጭሮ ላይ የሰው ህይወት እንደጠፋ ነው አሁን መረጃው የደረሰኝና ብዙ ቦታ እንደዛው በቶክስና የሰው ህይወት መጥፋት አለ። ይሄ ብቻ አይደለም ህብረተሰቡ ላይ እየደረሰ ያለው ሌላው ምንድነው የድብደባው ነገር ነው። ድብደባው አሁን ጥይት ይሻላል፣ በጥይት ብትመታ ይሻላል። የኦሮሚያ ክልል የመንግስት ኮሙኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ ዛሬ ጠዋት በፌስቡክ ገጻቸው ላይ ባሰፈሩት መረጃ መሰረት አሁን በቀጠለው ተቃውሞ የሰው ህይወት ማለፉን አረጋግጦ በዛሬው ዕለትም የስራና የገበያ እንቅስቃሴ ላይ አድማ እየተካሄደ መሆኑን ጠቅሷል። የኦሮሚያ ክልላዊ መንግስት ከማህበረሰቡ ጥያቄ ጎን እንደሚቆም ጠቅሰው ህብረተሰቡ ስራውን እየሰራ ጥያቄውን ለመንግስት ማቅረብ እንዳለበት አሳስቧል። የትራንስፖርት እንቅስቃሴ ማወክ፣ የህዝብ አገልግሎት ማስተጓጎል፣ ያልተፈቀዱ ሰልፍ ማድረግና ሌሎች አድማን የሚከለክለው የአስቸኳይ ጊዜ አዋጅ ከጅምሩም አያስፈልግም፣ ህጋዊም አይደለም በሚል ብዙዎቹ አስተያየታቸውን እየሰጡ ነው። መርጋ ዮናስ ያጠናቀረው ዘገባ ነበር። ከታህሳስ 2008 ዓመተ ምህረት ጀምሮ በእስር ላይ የቆዩት የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ዝዋይ ከሚገኘው ማረሚያ ቤት ተለቀዋል። አቶ ዮናታን ከሶስት ዓመት ገደማ በፊት የታሰሩት የኦሮሞ ተቃውሞ በተቀሰቀሰ በወሮ አካባቢ ነበር። ወጣቱ ፖለቲከኛ በግል የፌስቡክ ገጻቸው በጻፏቸው አስተያየቶች ሽብርን የማበረታታት ክስ ቀርቦባቸው ነበር። የኢትዮጵያ መንግስት አቶ ዮናታንን በሽብርተኝነት የተፈረጀው የኦሮሞ ነጻ አውጪ ግንባር ኦነግ አባል ናቸው በሚል በጸረ ሽብር አዋጅ ክስም አቅርቦባቸው የነበረ ሲሆን ጉዳያቸውን ሲመለከት የቆየው የከፍተኛው ፍርድ ቤት 6 ዓመት ከ6 ወር እንደፈረደባቸው ይታወሳል። አቶ ዮናታን በውሳኔው ላይ ለጠቅላይ ፍርድ ቤት ይግባኝ ያሉ ሲሆን ፍርድ ቤቱም የእስር ጊዜያቸውን ወደ 3 ዓመት ከ6 ወር ቀንሶላቸዋል። አቶ ዮናታን ከዝዋይ ወደ አዲስ አበባ እየተጓዙ ባሉበት ወቅት በስልክ አነጋግሬያቸዋለሁ። አቶ ዮናታን ተስፋዬ በቅድሚያ እንኳን ለቤት አበቃ። ቴንክ ዩ አመሰግናለሁ። ዛሬ ዝዋይ ከሚገኘው ማረሚያ ቤት በድንገት ከእስር እንድትወጣ መደረግን ሰምተናል። ቀደም ብሎ በርካታ እስረኞች በተለቀቁበት ወቅት የይቅርታ ደብዳቤ ላይ ፈርም ተብለ ባለመስማማት ነው ሳትፈታ የቀረው ተብሏል። እስቲ የተፈታህበት ሂደት ምን እንደሚመስል አስረዳን። ይቅርታ ጠይቁ የሚል ደብዳቤ ፎርም ነው ይዘው የመጡት ከዚህ በፊት እና ያንን እንድንፈርም ነበረ የፈለጉት። ሁሉም የፖለቲካ እስረኛ በሀገር ጉዳይ ያገባኛል ስላለ ታሰረ እንጂ ጥፋት አጥፍቶ አይደለም እና ለዛ ይቅርታ የሚያስፈልገው ነገር አልነበረም። መንግስትም ደግሞ እንደው ተናንቁት ምህረት አድርጌያለሁ ብሎ ቢሆን ኖሮ አንድ ነገር ነው እሱም ለነሱ ራሱ። ግን
በኋላ እንግዲህ በመግለጫው ደግሞ ነጌታቸው አንባ ያሉት ነገር በፍጹም መንግስት ራሱ እርስ በርሱ ማይስማማ ቃል እንደሚናገር ነው የተረዳ ነው። ያም ሆነ እኔ እንደ ግለሰብም ሆነ ብዙዎቹ ጓደኞች በዚህ ነገር ላይ አመኔታም ሆነ ፍላጎት አልነበረንም፣ ፈቃደኝነትም አልነበረንም። ስለዚህ አንፈርምም፣ ይቅርታም የምንጠይቅበት የጠየቅንበት ምንም አይነት አግባብ የለም። በዚህ መልኩ ልንወጣም አንችልም፣ የግፍ ስራችንም መከራውን ጨርሰን እንወጣለን የሚል መልስ ሰጠን ነበረ። በዛ ምክንያት ዘዋይ በነበርኩበት ጊዜ ምንም አላቅም፣ ምክንያቱም አቆይተውኛል። በመሀል ያው ብዙ የተከሰቱ ነገሮች አሉ። በማረሚያው ቤት ውስጥ እንድወጣ ፈርሜ የተለያዩ ነገሮች ነበሩ የተሞከሩ። ያም ሆነ ዛሬ ድንገት ሳላስበው ነው ዝም ብለህ ውጣ ብለው አጣጥፈው ያስወጡኝ። እንደገና መንገዱም ዝግ ነው፣ በጣም ተቸግሬ ነው ያለሁት። በዚህ ሰዓት ራሱ እንደዚህ አይነት ነገር ማድረጋቸው ለእኔም ገርሞኛል። ውስጥ ከመሆን ውጭ ወጥቶ ደግሞ የሚደረገውንም ነገር ለህዝቡም የተሻለ ነገር እንዲመጣ አብሮ መቆሙ የተሻለ ይመስለኛል። እና አሁን እንዲሁ ዝም ብለው አስወጡኝ፣ ወደ ቤተሰብ ተቀላቅዬ ነው ያለሁት። በጸረ ሽብር ህጉ በቀረበብህ ክስ በመጀመሪያ 6 ዓመት ከ6 ወር ተፈርዶብህ እንደነበር ይታወሳል። ከዚያም በጠቅላይ ፍርድ ቤት የእስር ጊዜ እንዲቀንስ ተደርጓል። በአመክሮ ለመፈታት ጥቂት ወራት ብቻ ቀርተው እንደነበር ተነግሯል። እና አጠቃላይ የእስር ቆይታ ምን ይመስል ነበር? የቀረኝ እኔ ራሱ ወር ከ18 ቀን ለዚሆን ነው። በእስር ላይ በቆየነበት ጊዜ ብዙ አስቸጋሪ ነገሮችን አልፈናል። ብዙ ወንድሞቼ እንዳለፉት ማለት ነው የሰው ነፍስ ሲጠፋ ከማየት አንስቶ አሰቃቂ ነገር ሲፈጸም አይተናል። እሱንና አልፈን የመጣ ነው። አጠቃላይ የሀገሪቷ ነጸብራቅ ነው ያለችበት ሁኔታና ይሄንን ነገር አሁንም እንዲቆም ነው ህዝቡም እየጠየቀ ያለው መንግስትንም እየጠየቀ ያለው እና በእስር ላይ ያሳለፍነው ነገር እስር ቤቱ የከፋ ቢያደርገውም ውጪ ሰው ላይ ከሚደርሰው ነገር የተለየ አይደለም እና ውጪም ሆንን እስር ቤትም ሆንን ያው መከራው በሁሉም ላይ የመጣ ስለሆነ ለዛ ደግሞ መከራውን ለማሸነፍ እና የተሻለች ሀገርን ለመፍጠር ሁሉን ነገር በጸጋ ተቀብለን አሁንም ከሌሎች ሀገራትም ከነ ደቡብ አፍሪካም ተምረን የተሻለውን ሪኮንሲሌሽን የሚፈጥረውን መንገድ ደግሞ የምንመርጥበት አጋጣሚ እንዲፈጠር ነው እንጂ ምኞቴ እዛ ስለተፈጠሩት ችግሮች እያሰብኩ እያወራሁ ብዙውን ሰውም ማሳዘን አልፈልግም። አሁን ቀደም ሲል በሰማያዊ ፓርቲ ውስጥ በህዝብ ግንኙነት ኃላፊነት አገልግለሃል። ከዚያም የፖለቲካና ሰብአዊ መብት አራማጅ ወይም አክቲቪስት ነበርክ። ወደፊት በፖለቲካ ወይም በአራማጅነት የመቀጠል ሀሳብ አለ? ይሄንን አሁን ጥያቄ ቀጥታ ልመልስልህ አልችልም። በአጠቃላይ ግን ልልህ የምችለው አጠቃላይ የኢትዮጵያ ሕዝብ ለመብቱ ጥያቄ እያቀረበበት ያለበት ወቅት ላይ ነው። ይሄ ያለንበት ስርዓት ደግሞ ለረዥም ጊዜ በማይሆን መንገድ ሄዶ ያልሆነ አይነት አበቃቀል በቅሎ አድጎ አርጅቶ የሞተ ያለበት ወቅት ላይ ነው ያለ ነው። በፊትም ቢሆን አምኝበት እንቀሳቀስ የነበረው አሁንም ከዚህ በኋላ የማደርገው ነገር ትክክል ያልሆነ ነገር ትክክል አይደለም ብሎ ፊት ለፊት መቆም፣ ለሌሎችም አርአያ መሆን፣ በዚሁም ደግሞ የትኛውም አይነት የተሳሳተ ነገር የተሳሳተ አሰራር ስርዓት እንዲስተካከል ከመጠየቅና ያንን መጠየቅ ብቻ ሳይሆን የሚመጣበትንም መንገድ ከማመላከት እንዲመጣም ከመስራት ያለፈ ሌላ ነገር አላስብም። ግን አጠቃላይ ነው የምመልስልህ። ይህንን ብዙ አሁን ጥቃቅን ነገሮችን እንዲሆናል ሊሆናል ማለት አልችልም። የምልበትም ጊዜ ላይ ያለው አይመስልም። በጣም አመሰግናለሁ ለሰጠህን ቃለ ምልልስ ዮናታን። እሺ፣ ምንም ችግር የለም። እግዜር ይስጥልኝ፣ አመሰግናለሁ። ወደ መጨረሻው ዘገባችን ወስዳችኋለሁ። የስልጣን መልቀቂያ ደብዳቤ ያስገቡትን የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ሊተኩ ይችላሉ ከሚባሉት የኢህአዴግ ባለስልጣናት መካከል የኢህአዴግ አባል ድርጅት የሆነው የደኢህዴን ሊቀመንበር አቶ ሽፈራው ሽጉጤ አንዱ ናቸው። በቅርቡ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር ሆነው የተመረጡት አቶ ሽፈራው የደቡብ ክልል ርዕሰ መስተዳደርነትን ጨምሮ በልዩ ልዩ ኃላፊነቶች ሰርተዋል። ቀጣዩ ዘገባ የአቶ ሽፈራውን ማንነት በአጭሩ ይቃኛል። ሂሩት መለሰ አጠናቅረዋለች። ኢህአዴግ በተለመደው ከኢህአዴግ ህዝብ ድርጅቶች መካከል ኢህአዴግን የሚመራ ሊቀመንበር እንደሚመርጥ የሚመረጡት አዲሱ ሊቀመንበር የሀገሪቱ ጠቅላይ ሚኒስትር ሆኖ ሀገሪቷን እንደሚመሩ፣ ስለዚህ ህዝቡ የተከሰተ አዲስ ነገር እንደሌለ መገንዘብ አለበት። አቶ ሽፈራው ሽጉጤ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከመንግስትም ከፓርቲም ስልጣን እንደሚለቁ ካሳወቁ በኋላ ስለሚተኩበት ሂደት ከተናገሩት የተወሰደውን ነው ያዳመጣችሁት። በአሁኑ ወቅት የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ አቶ ኃይለማርያምን በመተካት የድርጅታቸው የደኢህዴን ሊቀመንበር ሆነው የተመረጡት ይህን ካሳወቁ ከጥቂት ቀናት በኋላ ነበረ። አቶ ሽፈራው በተወለዱበት ባደጉበትና በተማሩበት በደቡብ ክልል በልዩ ልዩ ኃላፊነቶች ሰርተዋል።
በሲዳማ ዞን ሐሮሪሳ ወረዳ የተወለዱት አቶ ሽፈራው ለከፍተኛ ኃላፊነቶች ከመብቃታቸው በፊት መምህር ነበሩ። መምህር ሳሉ ነበር የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አባል ሆኑት። ከሲቪል ሰርቪስ በአካውንቲንግ ከተመረቁ በኋላ ደግሞ ኦዲተር ሆኑ። አቶ ሞላልኝ አባይ ያዋሳ ከተማ ነዋሪና በደቡብ ህዝቦች ክልል የሰራተኛና ማህበራዊ ጉዳይ ቢሮ ያሰሪና ሰራተኛ ጉዳይ ወሳኝ ቦርድ አባል ናቸው። አቶ ሽፈራሹ ጉጤ ተጠሪነቱ ለደቡብ ክልል ምክር ቤት ለሆነው የደቡብ ክልል ዋና ኦዲተር መስሪያ ቤት በኦዲተርነት ይሰሩ ከነበሩበት ጊዜ አንስቶ ያውቋቸዋል። በባህሪያቸው ተግባቢ ጥሩ ሰራተኛም ነበሩ ይላሉ። የሙያ እንኳን ችግር የለበትም ጎበዝ ነው። አቶ ሽፈራው በ1998 የደቡብ ክልል ርዕሰ መስተዳደር ከሆኑ በኋላ ከህዝብ ቅሬታዎች ይነሱባቸው እንደነበረ አቶ ሞላልኝ ያስታውሳሉ። የሐዋሳ ከተማ በክልሉ መንግስት ተተዳደረ፣ በፌደራል መንግስት ተተዳደረ አይደለም የዞኑ ስለሆነች በሲዳማ ዞን ነው ተተዳደረው የሚሉ ጥያቄዎች በህዝቡ ዘንድ ይብላሉ ነበርና እነዛ ጥያቄዎች አንዳንዴ በሳቸውም ጊዜ አፈንግጠው ይወጡ ነበር። ህዝቡ ተቃውሞ በተለይ በሲዳማ ዞን። አቶ ሽፈራው በርዕሰ መስተዳደርነታቸው ዘመን አሳኩ ተብሎ የሚጠቀስላቸው ተግባር አለ። በወልቂጤ ዩኒቨርሲቲ የፖለቲካ ሳይንስ መምህር አቶ ዳንኤል መኮንን እንደሚያስረዱት አቶ ሽፈራው ወደዚህ ኃላፊነት የመጡት በወቅቱ በክልሉ የነበረውን ችግር ታሳቢ በማድረግ ነው። አቶ ሽፈራው ወደ ስልጣን የመጡበት አጋጣሚ ጠቅላይ ሚኒስትር የቀየ አሁን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከደቡብ ክልል በደረሰባቸው ትልቅ ጫና ወደ ፌደራል መንግስቱ ሲመጡ ያንን ጫና ለማብረድ በሚል ፖለቲካል ካልኩሌሽን ነው ከሲዳማ ዞን ወደ ደቡብ ክልል አስተዳዳሪነት የመጡት ማለት ነው። ሰው ደቡብ ክልል በነበሩበት ሰዓት ክልል ውስጥ የነበረውን ይሄ አለመግባባት በመጠኑም ቢሆን ረገብ አድርገውት ነበር። አቶ ሽፈራው የክልሉን ትልቁን ኃላፊነት ከያዙ በኋላም በዘመነ ስልጣናቸው በክልሉ እየተባባሱ ሄደዋል በተባሉ የሰብአዊ መብት ጥሰቶችና ሙስናም ከሚወቀሱት አንዱ ነበሩ ይላሉ አቶ ዳንኤል። ይሁንና አቶ ሽፈራው በዚህ ወቀሳ ቢገመገሙም አልተቀበሉትም። ብዙ ብሔረሰቦች ደቡብ ክልል ላይ የነበሩ ከአማራ ህዝብ ጋር ሊያያዝ ይችላል፣ ከቦታ የመፈናቀል፣ የመሬት መነጠቅ፣ እነዛ ነገሮች እና እንደነ አምነስቲ ኢንተርናሽናል የመሳሰሉ ድርጅቶችም በሳቸው ዘመን ደቡብ ክልል ላይ ትልቅ የመብት ረገጣ እንዳለ ይናገሩ ነበር። የሚነሱ ጥያቄዎችን የሚይዙ በአንድል የሚያደርጉበት መንገድ በዘመኑ ትክክለኛ መንገድ አልነበረም። ከሙስና ጋር በተያያዘም እንደዚሁ ከተለያዩ ሰዎች ጋር ከተለያዩ ባለሀብቶች ጋር በተለያዩ ኢንቨስትመንቶች እንደሚገቡ በግልጽ ኢህአዴግ ታደሳለው ባለበት ዘመን በሂደን በስብሰባው ላይ በግልጽ ያነሳው ነው። እሳቸውም ይህን ሪጀክት ያደረጉበት አካሄድ አለ። ከደቡብ ክልል ርዕሰ መስተዳድርነት ከተነሱ በኋላ በአቶ ኃይለ ማርያም ካቢኔ የትምህርት ሚኒስትር ሆነው ያገለገሉት አቶ ሽፈራው በስልጣን ዘመናቸው ጠባሳ ጥሎባቸው ያለፈ ሌላም ነገር ደርሷል። በ2008 ብሔራዊ ፈተና ሾልኮ ወጥቶ በኢንተርኔት ተሰራይቷል። አቶ ሞላልኝ ይህ በደቡብ ክልል ሳይቀር አነጋጋሪ እንደነበረ ያስታውሳሉ። ክልልም ወነከው ጋር ሲባል የነበረው የማትሪክ ፈተና የተሰረቀበት ጊዜ ላይ ማትሪክ ፈተና እንደማይሰረቅ ጠዋት ተናግረው ከሰዓት በኋላ ተሰረቀው ትክክለኛ ኦሪጂናል የማትሪክ ኤስኤልሲ በኢንተርኔት የተለቀቀው ነው። አቶ ሽፈራው የትምህርት ሚኒስትር በሆኑ በአጭር ጊዜ ውስጥ ፈተናው በኢንተርኔት መበተኑ እርሳቸውን ብቻ ሳይሆን መስሪያ ቤቱን አስገምቷል። እንደ አቶ ዳንኤል ምን ያህል የትምህርት ሚኒስትር ስትራክቸሩ ምን ያህል በእሳቸው ዘመን እንደተሽመደመደና አጠቃላይ የተማሪ ፈተና ተሰርቆ የሆነውን ነገር አይተናል። ሌሎች ሀገሮች ላይ ቢሆን የምናየው እስከነጭራሹ ከፖለቲካው ዓለም ተገለው ወይ ደግሞ ተደብቀው ከሆነ ጊዜ በኋላ መመለስ ይገባቸው ነበረ። ነገር ግን በእኛ ሀገር ሆነና ካንድ ከሚኒስተርነት ተነስተው የአጠቃላይ የኢህአዴግ ጽህፈት ቤት ኃላፊ ሆነው እየሰሩ ነው። አቶ ሽፈራው ለኢህአዴግ ሊቀመንበርነትም ሆነ ለኢትዮጵያ ጠቅላይ ሚኒስትርነት ብቃት የላቸውም የሚሉ በርካታ አስተያየት ሰጪዎች አሉ። አቶ ዳንኤል ግን አቶ ኃይለ ማርያም የስልጣን ዘመናቸውን ሳይጨርሱ በመውረዳቸው ደኢህዴን ጠቅላይ ሚኒስትርነቱ ለኔ ይገባል የሚል ጥያቄ ሊያቀርብ መቻሉ እንዲሁም ሐሳቡ የህወሓትን ድጋፍ ካገኘ ጠቅላይ ሚኒስትር ሊሆኑ ይችሉ ይሆናል የሚል ግምት አላቸው። በዚሁ በሂሩት መለሰ ዘገባ የዕለቱን የዜና መጽሔት እናጠቃልላለን። ወደ ሳምንታዊ መሰናዶዎቻችን ከመሻገራችን በፊት ያለፈውን የውድድር ጥያቄ መልስና ያሸናፊዎቹን ስም ዝርዝር እናሳውቃለን። አዲስ ጥያቄ እናቀርባለን። ያለፈው ጥያቄያችን ከ2012
ከሁለት መቶ የሚጠጉ ሀገራት የተውጣጡ 25000 ታዳሚያንን ያስተናገደው ከጥቅምት 27 እስከ ህዳር 8 2010 ዓመተ ምህረት ድረስ የተካሄደው የተባበሩት መንግስታት ድርጅት የአየር ንብረት ተመልካች ጉባኤ በየትኛዋ የጀርመን ከተማ ነበር የተደረገው የሚል ነበር። ማማራጭ ነበረው ሀ በርሊን፣ ለ ሃምቡርግ፣ ሐመርሃ ቦን የሚል ነበር። መልሱን ሐመርሃ ብለው የመለሱና በጣ የተለዩ አሸናፊዎች ተከታዮቹ ናቸው። አንደኛ ገነነ ሽፈራው ወርቁ ከመራብ ጎጃም ዞን ሽልማት ግሩንዲንግ ሬዲዮ። ሁለተኛ ህዋን መስፍን ከአዲስ አበባ ሽልማት ቲሸርትና ዩኤስቢ የሰነድ ማከማቻ። ሶስተኛ አለህኝ አንዱ ዓለም ከመስራቅ ጎጃም ሽልማት ባርኔጣና ዩኤስቢ የሰነድ ማከማቻ ናቸው። ላሸናፊዎቹ እንኳን ደስ ያላችሁ ይያልን አዲሱ ጥያቄያችንን እንሆ። የኢትዮጵያ የህዝብ ተወካዮች ምክር ቤት የካቲት 23 ቀን 2010 ዓ.ም ተመረጠ ያጸደቀው ያስቸኳይ ጊዜ አዋጅ ለምን ያህል ጊዜ የሚቆይ ነው? ሀ ለ3 ወር፣ ለ ለ6 ወር፣ ሐመርሃ ለ9 ወር። መልሳችሁን በሚቀጥሉት አድራሻዎች ላኩልን። ዶች ቨለ አምሃሪክ ሰርቪስ 53110 ቦን ጀርመኒ፣ ዶች ቨለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ፣ ዶች ቨለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ። አድማጮች ከመጋቢት 30 ቀን 2010 ዓ.ም ተመረጠ በኋላ የፖስታ ቤት ማተም ያረፈባቸውና ሙሉ አድራሻና ስልክ ቁጥር የሌላቸው ደብዳቤዎች በጣው ሊካተቱ እንደማይችሉ ከወዲሁ እናሳስባለን። እንዲሁም በደብዳቤ የምትልኩልንን መልስ ብቻ የምንቀበል መሆኑንም በዚህ አጋጣሚ ልናሳውቃችሁ እንወዳለን። መልካም እድል። ወደ ቀጣዮቹ የሳምንታዊ መሰናዶቻችን በሙዚቃ እንሻገራለን። ትኩሳት ይተነተናል። አዘጋጁ ነጋሽ መሐመድ ነው። ማህደረ ዜና። የኢትዮጵያ መንግስት ተባባሪ ደጓሚ ደጋፊ መንግስታት ተቃውመውታል። የኢትዮጵያን የሰብአዊ መብት ይዞታ የሚከታተሉ ዓለም አቀፍ የመብት ተሟጋች ድርጅቶች ህገ መንግስቱን የሚጻረር ብለውታል። የህግ አዋቂዎች ተችተውታል። አፈ ጉባኤው ቁጥር አዛብተውበታል። ግን ጸደቀ ተባለ። ሁለተኛው ያስቸኳይ ጊዜ አዋጅ። ህዝባዊ ተቃውሞም ቀጠለ። አዋጅን ቆጥራለን። አድማ ተቃውሞ ግጭት እንዘረዝራለን። አስከሬን ቁስለኛ እናሰላለን። ቀን ሳምንት ወር ይያልን ዘመን እንቀምራለን። ሶስተኛ አመት። ኢትዮጵያ የመቶ ሚሊዮኖች ሀገር፣ የተቃውሞ ግጭት ግድያ ዑደት ምድር። ግን እስከመቼ? ላፍታ እንደገና አብረን እንጠይቅ። እንደ ወታደር ተዋግተው እንደ ምርኮኛም ታስረዋል። እንደ ታጋይ ተፋልመው የፖለቲካ ፓርቲ መስርተዋል። እንደ ጄኔራል የታንክ መድፍ ርቀትን በሚሊሜትር እየቀመረ ከመልካ ምድር አቀማመጥ ጋር እያመጣጠነ የሚተኩሰውን እግረኛ ጦር መርተዋል። ተለዋጭ ስማቸውም ለጦር መሪነት በርግጥ የሰጠ ነው። አባዱላ ኢትዮጵያን ትልቅ ክልል እንደ ርዕሰ መስተዳደር መርተዋል። የህዝብ ተወካዮች ምክር ቤትን ከሰባት ዓመት በላይ መርተዋል። ባለፈው አርብም እንዳፈ ጉባኤ ቁጥር ጠሩ። አስጨበጨቡም። የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በሁለት ሶስተኛ ድምፅ ተደግፎ አልፏል። ቀድሞ የኢትዮጵያ ሽግግር መንግስት ፕሬዝዳንት አቶ መለስ ዜናዊ በ1986 ዋሽንግተንን ሲጎበኙ ካነጋገሯቸው የዩናይትድ ስቴትስ ባለስልጣናት አንዷ የአሜሪካ የተፈጥሮ ጥበቃ ድርጅት ኃላፊ ነበሩ። ወይዘሮዋ ከፕሬዝዳንቱ ጋር ያደረጉትን ውይይት እንዳበቁ ለግራር ዛፍ የሚስማማውን አፈርና አየር ሳይቀር ጥቃቅን ነገሮችን የሚያስረዳ መሪ አጋጥሞኛ አውቅም እያሉ አወደሷቸው። ለጥቃቅን ነገሮች ሳይቀር ይጠነቀቃሉ የሚባሉት መሪ አንዴ ጀነራል፣ ሌላ ጊዜ ሚኒስትር፣ ደግሞ ሌላ ጊዜ ርዕሰ መስተዳደር፣ እንደገና ሌላ ጊዜ አፈ ጉባኤ እያሉ የሾሙ የሸለሟቸው ፖለቲከኛ
ትልቁን አዋጅ ያጸደቀው ምክር ቤት አባላት ቁጥርንና ድምርን አሳሳቱ። በትላንትና ዕለት ከዚህ ውስጥ 88 ተቃውሟል፣ 7 ድምጽ ተአቅቦ አድርጓል፣ 395 ድጋፍ አድርጓል። ይሄ ሆኗል። ያ የኔ የቁጥር አደማመር ስህተት ነው የነበረው። የፍልስፍና ፕሮፌሰር ዶክተር ዳኛቸው አሰፋ እንደሚሉት ግን ስለ ቁጥር ስህተት የሚነገረው የኢትዮጵያ ገዢ ፓርቲ ኢህአዴግ ነጻና ፍትሃዊ ምርጫ መቼ ፈቅዶ ያውቅና ነው ይላሉ። አወዛጋቢ የሆነ የፓርላማ ቁጥር በሚሄድበት ጊዜ ፍሪ ኤንድ ፌር ኢሌክሽን ፍትሃዊ የሆነና ነጻ የሆነ ምርጫ በየትኛውም መስክ ኢህአዴግ ሊሸጥ አይችልም የሚል አቋም ነው ያለው። ለዩኒቨርሲቲ ፕሬዚዳንትነትም ሆነ ለፖለቲካል እንትም ሆነ የ25 አመት ተመክሮ የሚያሳየን የፓርላማው ቆጠራ ይሁን በፍጹም ሊሰጡ አይችሉም። በቃ በዚህ ልለፈው፣ ይሄ አዲስ ነገር አይደለም። የአምቦ ዩኒቨርሲቲ መምህርና የአምደመረብ ጸሐፊ አቶ ስዩም ተሾመ እንደሚሉት ደግሞ ቁጥሩ ስህተት ከነበረ መታረም የሚገባው በራሱ በምክር ቤቱ ጉባኤ መሆን ነበረበት። ምክር ቤቱ አቶ ስዩም እንደሚሉት ዳግም ተሰብስቦ ድምጽ መስጠት ነበረበት። አፈ ጉባኤው ታስቼ ነው ማለታቸው በራሱ ህገ ወጥ ነው። ምክንያቱም አዋጁን በቁጥር ሂደቱ በአቆጣጥ ሂደቱ ስህተት ከሆነ በራሱ ምክር ቤቱ እንደገና ዳግም ተሰብስቦ ነው ዳግም ድምጽ እንዲሰጥበት የሚደረገው እንጂ እኔ ተሳስቼ ነበር ብለው በጓሮ በር አዋጁ የሚጸድቅበት አግባብ የለም። ከሁለት ሳምንት በፊት የሚኒስትሮች ምክር ቤት ያወጀው ባለፈው አርብ የህዝብ ተወካዮች ምክር ቤት ያጸደቀው ወይም አጸደቀው የተባለው አዋጅ መደንገጉ ራሱ አቶ ስዩም አክለው እንዳሉት የሀገሪቱን ህገ መንግስት የሚጻረር ነው። በህገ መንግስቱ አንቀጽ 93 በተደነገገው መሰረት አስቸኳይ ጊዜ አዋጅ ለማወጅ ምንም አይነት መነሻ መሰረት አልነበረውም። ስለዚህ አስቸኳይ ጊዜ አዋጁ በራሱ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሆኖ ነው የተገኘው። በዚህ መልኩ ተቃውሞ እየገጠመው ሳለ ለህዝብ ተወካዮች ምክር ቤት ቀርቦ የጸደቀበት አግባብ በራሱ ትክክለኛውን የህግ አግባብ የተከተለ አይደለም። ያለ ህዝብ ፍቃድ ያለ ህግ ድጋፍ ተግባራዊ የተደረገ አዋጅ በመሆኑ አዋጁ በራሱ ፍጹም ህገ ወጥ ነው ማለት ነው። ዶክተር ዳኛቸው ደግሞ የማርሻል ህግ ይሉታል። ማርሻል ሎው ነው የምለው የታወጀበት የፖለቲካ እንቅስቃሴ ነው የምለው ራሱ የአርሚ መውጣት እንዴት በልኝ። ጠረጴዛ ዙሪያ ፓርቲዎቹ መሀል በሚደረገው የፖለቲካ ፍልሚያ ሽንፈት የደረሰባቸው ኃይሎች በሌላ በኩል ደግሞ ብቅ ብለዋል ነው የምለው። ክሎዝዊትስ አንድ የጀርመኑ ሚሊተሪ ሂስቶሪያን ምን ይላል? ዋር ኢዝ አ ኮንቲኒዌሽን ኦፍ ፖለቲክስ ይላል። አሁንም አርሚው የፖለቲካው የትግሉ ቅጥያ ሆኖ ነው የወጣው እንጂ እውነት እኔ እስከምረዳ ድረስ በጣም አሳሳቢ የሆነ ሁኔታ ተፈጥሮ አይደለም። እና የዛ አጋር ነው ማን ጠቅላይ ሚኒስትር ይሆናል፣ የትኛው ፓርቲ የበላይነትን ይዛል የሚለው ደብል እንቅስቃሴ እየተካሄደ ነው። አንድ በወታደሩ ፍሮንት፣ ሌላው በጠረጴዛ ዙሪያ። እኔ እንደዛ ነው። ጠቅላይ ሚኒስትር ባልተመረጠበት ሁኔታ በራሳቸው እንኳን ህገ መንግስት ወታደሮች ወጥተው ያው የሆነው ነገር ሆነዋል እልሃለሁ። የሆነው በእርግጥ ሆነ። አዋጁ በጸደቀ ማግስት ቅዳሜና እሁድ ከምዕራብ ሸዋ እስከ ምስራቅ ወለጋ የሆነውን እሱ ያስጠላል ይለዋል። ዛሬም ትላንትም አምቦና ግንጪ በጣም የማትገመተው ነገር ነው እየተደረገ ያለው። አንድ ልጅ ትላንት ማታ፣ ዛሬ ደግሞ ሁለት ሰዎች ናቸው። ሶስት ከትላንትና ከማታው ጋር ማለት ነው። ሁለት ሶስት ሆነ ማለፍ አችልም። ብቻ ያስጠላል። ይሄኛው የማይገመት ነገር ሁኔታ ጀምሮ እስከ ወለጋ ያለው መንገድ ዝግ ነው። ምንም እንቅስቃሴ የለም፣ አይታይም። አባትና ልጅ አንድ ላይ የሞቱት አለ። የፖሊስ አባልም እዛው እንደ አጋጣሚ እሱ በተገደለበት አጋጣሚ ነበረ። ትላንትና የሚያስፈራ እንትን ነበረ። ሁለት በቃ የሆነ በቃ ምን ሊበል በጣም የህዝቡ ንቅናቄው በጣም የሚገርም ሁኔታ ተቃውሞታል። በሚገርም ሁኔታ ከህፃን እስከ አዛውንት አዋቂ ምንም እየቀረ የለም እንቃወማለን የሚል እንትን ምልክት እያሳዩ እንደዛ አይነት ኢንጂ ነበረ። ዛሬ ወሊሶ የትራንስፖርት አገልግሎት የለም። የንግድ ተቋማት ሙሉ በሙሉ ተዘግተዋል። የስራ ማቆም አድማው እና እንዲሁም የገበያ አድማው ሙሉ በሙሉ ተግባራዊ የተደረገበት ሁኔታ ነው ያለው። የከተማ ፖሊሶችና የክልሉ አድማ በታይ ፖሊሶች በተወሰነ ደረጃ እንቅስቃሴ ያደርጋሉ። ሁለት የኦራል መኪናዎች የመከላከያ ሰራዊት ነው ከተማውን ፓትሮል እያደረጉ እየተዘዋወሩ ቅኝት እያደረጉ ነው ያለው። አብዛኛው ኦሮሚያ
የስራ ማቆም አድማውንም ሳይጠብቁ ማለት ነው በተለይ ወደ ምዕራብ ኦሮሚያ ወደሚባለው አካባቢ ከሆሎ ታጀምሮ እስከ ደምቢዶሎ ጫፍ ድረስ በጣም የሰው ህይወት እየጠፋ ነው። ብዙ ሰዎችም ደሞ ተጎድተዋል። እንግዲህ ዛሬ ነው በኦሮሚያን ባዳረሰው መልኩ የስራ ማቆም አድማ እንዲደረግ ነበር። እኔ ያለሁበት አካባቢ እንግዲህ ዛሬ ሱቆች ብዙዎቹ ተዘግተዋል። እንቅስቃሴ የለም። አጎራባች አካባቢም ወደዚህ ከሐረርጌ የሚመጣውም ከአርሲ ያሰላም የሚመጣውም በዚህ በሞጆ በኩል የሚመጣውም ሁሉም መንገዶችም ዝግ ስለሆኑ ምንም እንቅስቃሴ ስለሌለ ከተማውም አሁን ጭር ብላለችና የመንግስት መስሪያ ቤትም እንደዛው ቆሟል። ተማሪዎች ትምህርት ቤት አልሄዱም። ያስተኳይ ጊዜ አዋጁን በሚቃወሙ ወገኖች ላይ ጸጥታ አስከባሪዎች ካለፈው አርብ እስከ ትናንት በወሰዱት እርምጃ በትንሽ ግምት 5 ሰዎች መገደላቸውን የተለያዩ መገናኛ ዘዴዎች ዘግበዋል። ዛሬ ደግሞ አዋጁን የሚቃወሙ ወገኖች በመላው ኦሮሚያ የሚጸና የሶስት ቀን የስራ ማቆም አድማ ጠርተዋል። አድማው ግጭት ግድያውን አብሶታል። አድማውን የሚከታተሉት ታዛቢ እንደገለጹት ካለፈው አርብ ጀምሮ በየአካባቢው የተገደሉት ሰዎች ቁጥር መገናኛ ዘዴዎች እስካሁን ከዘገቡት በላይ ነው። ለጆ የሰው ህይወት ጠፍቷል። ግንቢ እንደዛው የሁለት ሰው ህይወት ጠፍቷል። ጉደር አካባቢ አባትና ልጅ አንድ ላይ ተመተው አባቱ ሞቷል። እንደዛው አምቦ የሰው ህይወት ጠፍቷል። ግንጭ እንደዛው ሰው ህይወት ጠፍቷል። ማታ ደግሞ እንደዛው ማን ነው ባኮ የሚባለው ባኮ ላይ እንደዛው ሰው ህይወት ጠፍቷል። ማታ ዛሬም እንደዛው ጭሮ ላይ የሰው ህይወት እንደጠፋ ነው አሁን መረጃው የደረሰኝና ይሄ ብቻ አይደለም። በጽኑ የቆሰሉና በጣም አስቸጋሪ ሁኔታ ውስጥ ያሉት ሰዎችም በጣም ብዙ ናቸውና ህብረተሰቡ ላይ እየደረሰ ያለው ሌላው ምንድነው የድብደባው ነገር ነው። ምን አይነት ነገርም እየተካሄደ እንደሆነ ራሱ የማይታወቅበት ሁኔታ ነው ያለውና ሰው ሁለቱ ነው ሶስቱ ነው መሄድ የማይቻልበት እየወጣ ያለው በሚዲያ እየተነገረ ያለውም እኮ አስፈላጊ እርምጃ እንዲወሰድ ነው የሚሉት። አሁንም ማለት እንደዚህ አይነት ነገር እንደዚህ አይነት ወዴት እየወሰደን እንደሆነ አናቀምና በርግጥ ኢትዮጵያ ወዴት እየተጓዘች ነው? ዶክተር ዳኛቸው ወደ ጥሩም ወደ መጥፎም ይላሉ። ለ25 አመት የበላይነት የያዙ ኃይሎች ከባድ ጥያቄ የመጣባቸው ነው። ከውስጥ ከራሳቸው ከግንባሩ ማለት ነው ከኢህአዴግ። ይሄ ጥሩ ነው። ይሄ ኦፖርቹኒቲ ስለው ጥሩ እድል ሲሆን አገሪቱ አደጋል ችግር ላይ ልትወድቅ ትችላለች። ግን ኢትዮጵያ ምን 3000 አመት በላይ ቆየች ሀገር እንዴ ዝም ብላ በግርግር የምትፈርስ? ይሄ ራሱ ትፈርሳለች የሚለው የተወሰነ የድሮውን አቅም ለማስቀጠል የሚደረግ ሐሳብ ሆኖ እየቀረበ ነው ያለው። በጎ ነገር ሲጀምር እኮ አንዳንድ ጊዜ ነው ችግሮች ይኖራሉ። መቼም ሳሩን አንርገጠው ምንጣፉ እንዳይረገጥ እያልን ወደ በጎ ነገር እንሄድ አንችልም። መምህርና የአምደመረብ ጸሐፊ ስዩም ተሾመ ደግሞ ኢትዮጵያ ገዢ ፓርቲን እርምጃና ጉዞም ከመጨረሻው ምዕራፍ የደረሰ ይሉታል። መንግስት አሁን በተለይ ባለፈው ሳምንት የታወጀውን አስቸኳይ ጊዜ አዋጅ ስንመለከተው የመጨረሻ እድሉን አሟጦ የተጠቀመበት ሁኔታ እንዳለ ነው። በህዝብ ዘንድ ያለውን ቅቡልነት ለጂቲሜሲ 100% ያጣበት ሁኔታ ነው ያለው። ምክንያቱም ስልጣን ላይ ያለው የኢህአዴግ መንግስት ራሱ ባወጣው ህገ መንግስት ራሱ ተገዢ ሳይሆን ቀርቶ ህዝቡ ለራሱ መንግስት ላወጣው ተግባራዊ ላደረገው ህገ መንግስታዊ ስርዓት ተገዢ ሁን ብሎ እየለመነው መንግስት ተገዢ ሳይሆን ቀርቶ በህዝብ ላይ እንዲህ ያለ ተግባር መፈጸም በዓለም አቀፍ ማህበረሰብም በአገሪቱ ህዝብም በማንኛውም የፖለቲካ ማህበረሰብ ዘንድ ያለውን ቅቡልነት ወይም ሌጂቲመሲ ሙሉ ለሙሉ አማጦ የጨረሰበት ሁኔታ እንዳለ ነው የሚታይ። የመጨረሻው ምዕራፍ ላይ የደረስንበት ሁኔታ እንዳለ ነው የሚሰማኝ ለኔ። ዶክተር ዳኛቸው መጥፎ ያሉት እንዳይሆን የሃይማኖት መሪዎች የአገር ሽማግሌዎችና ምሁራን የሚያደርጉት ካለ ጠየቅኳቸው። መለሱ የፍልስፍና ፕሮፌሰሩ አይመለከተኝም እያሉ እኔ ወንድሜ የዛ ባል አይደለሁም መንግስትን እባክህ አዳምጠኝ እንዲህ ሊሆን ነው ብዬ መቼስ እንኳን በዚህ በስልሳ ውስጥ ገብቼ ልጆን የማማክር ያላቅም እውነት ነው ምነግር አንዶት ብ ሲኒካል ስማ ይህኮ የፓወር ነው የሀይል ጉዳይ ነው የስልጣን ጉዳይ ነው እና የምክር ሳይሆን የቀኑ ቀን አንደኛው ወገን መሸነፉን ሲያቅ ምናልባት ለሽማግሌ ጆሮ ሚሰጥ ይሆን አሁን ገና ምኑ ተያዘና አሉ ይሄን የሚሞክሩ ይቅናቸው ነው የምለው እኔ ቄሶቹ ይሞክሩ ሸሆቹ ይሞክሩ እነሱ ስራቸው ነው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን ሰሞኑን ከሚጎበኟቸው የአፍሪካ ሀገራት ኢትዮጵያ አንዷ ናት። አንድ የመስሪያ ቤታቸው ከፍተኛ ባለስልጣን ባለፈው አርብ ስለ ጉብኝቱ በሰጡት መግለጫ የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ያሉትን ጠቀሱ።
ኢትዮጵያ 2 ቢሊዮን ዶላር የሚያወጣ ቦይንግ አውሮፕላኖች በመግዛቷም 35 ሺህ አሜሪካውያን ስራ አግኝተዋል ብለው ነበር ጠቅላይ ሚኒስትሩ አሉ አሜሪካዊው ባለስልጣን። ኢትዮጵያን ለመርዳት እናንተ አሜሪካውያንስ ምን ታደርጋላችሁ? አክለው ጠየቁ አሉ ጠቅላይ ሚኒስትሩ። የኢትዮጵያ ህዝብ ሰላም ፍትህና ዲሞክራሲያዊ ስርዓት እንዲያገኝ ቲለርሰንን መጠበቅ አሜሪካኖችን እንደገና መጠየቅ ይኖርበት ይሆን? ነጋሽ መሐመድ ነኝ። እስኪ ቸር ያሰማንም በል። ይህ ዶይቸ ቬለ ነው። አድማጮቻችን፣ በሳተላይት በናይል ሳት ተቋርጦ የነበረው ስርጭታችን ከዚህ ሳምንት ጀምሮ ተመልሶ መደመጥ ጀምሯል። በናይል ሳት 102.7 ዲግሪ ዌስት በ11900 ሜጋ ሄርዝ DWA 2 ላይ ልታገኙን እንደምትችሉ ልናስታውሳችሁ እንወዳለን። ቀጣዩ ሳምንታዊ መሰናዷችን ስፖርት ነው። በዓለም የቤት ውስጥ ውድድር አትሌቲክስ ውድድር ማለት ነው፣ ኢትዮጵያውያን አትሌቶች በሳምንቱ ማሳረጊያ ድል ተቀዳጅተዋል። በዛሬው የስፖርት ጥንቅራችን በአትሌቲክስ እና እግር ኳስ ውጤቶች ዙሪያ የቀረቡ ዘገባዎችን አካተናል። ለዝግጅቱ ማንተጋፍቶት ስለሺ። ስፖርት በቢርሚንግሃሙ የዓለም የቤት ውስጥ አትሌቲክስ ውድድር ኢትዮጵያ በአጠቃላይ የሜዳሊያ ብዛት ከዩናይትድ ስቴትስ ቀጥላ በሁለተኛ ደረጃ አጠናቃለች። ገንዘቤ ዲባባ በሁለት የውድድር ዘርፎች ሁለት የወርቅ ሜዳሊያዎችን አስገኝታለች። ኢትዮጵያዊው አትሌት በልምምድ ወቅት በኤሌክትሪክ አደጋ ህይወቱ ማለፉ በተነገረ በማግስቱ ጣሊያናዊው እግር ኳስ ተጫዋች ሆቴል መኝታ ክፍል ውስጥ ሞቶ ተገኝቷል። ሊዮኔል ሜሲ ትናንት 600ኛ ግቡን አስቆጥሯል። ባየር ሙኒክ ለብቻው ወደ ድል ጎዳና እየገሰገሰ ነው። ተከታዮቹን በ20 ነጥብ ርቋል። በሻምፒዮንስ ሊግ ነገ ሊቨርፑልና ሪያል ማድሪድ የፖርቹጋልና የፈረንሳይ ቡድኖችን ይገጥማሉ። ማንቸስተር ዩናይትድ የዛሬውን ግጥሚያ ካሸነፈ በፕሪሚየር ሊጉ የሁለተኛ ደረጃውን ከሊቨርፑል ይረከባል። አብራችሁን ቆዩ። በቅድሚያም አትሌቲክስ። ታላቋ ብሪታንያ በርሚንግሃም ውስጥ ካለፈው ረቡዕ አንስቶ እስከ ትናንት ድረስ ለአራት ቀናት በተከናወነው የዓለም የቤት ውስጥ የአትሌቲክስ ፉክክር ኢትዮጵያ በሁለተኛነት አጠናቀቀች። አራት የወርቅና አንድ የብር ሜዳሊያ በመሰብሰብ በአጠቃላይ በአምስት የሜዳሊያ ድምር ነው ዩናይትድ ስቴትስን በመከተል በሁለተኛነት ያጠናቀቀችው። ኢትዮጵያ ከሰበሰበችው አምስት ሜዳሊያዎች ሁለቱ ወርቆች በሴቶች የ1500ና የ3000 ሜትር የሩጫ ውድድሮች በአትሌት ገንዘቤ ዲባባ የተገኙ ናቸው። በወንዶች ውድድር ሳሙኤል ተፈራ በ1500 ሜትር እንዲሁም ዮሚፍ ቀጀልቻ በ3000 ሜትር ቀሪዎቹን የወርቅ ሜዳሊያዎች አስገኝቷል። ብቸኛዋ የብር ሜዳሊያ ዮሚፍን ተከትሎ በገባው ሰለሞን ባረጋ የተገኘች ናት። በአጠቃላይ ውድድሩ ዩናይትድ ስቴትስ 6 የወርቅ 10 የብርና 2 የነሐስ በድምሩ 18 ሜዳሊያዎችን በመሰብሰብ አንደኛ ወጣለች። ኢትዮጵያን ተከትላ የሶስተኛ ደረጃን ያገኘችው ፖላንድ 5 ሜዳሊያዎች አሏት። ሁለቱ የወርቅ አንዱ የነሐስ ነው። አስተናጋጇ ብሪታንያ በሁለት የወርቅ በአንድ የብርና በአራት የነሐስ በድምሩ በ7 ሜዳሊያዎች በአራተኛነት አጠናቃለች። አንድ የነሐስ ሜዳሊያ ብቻ ያገኘችው ጎረቤት ኬንያ እጅግ ደካማ በሚባል ሁኔታ የመጨረሻ 24ኛ ደረጃ ከያዙት 9 ሀገራት ተርታ ተመድባለች። አንድ የብርና 2 የነሐስ ሜዳሊያዎችን ያገኘችው ጀርመን በአንጻሩ 15ኛ ደረጃን አግኝታለች። ከዚሁ ከአትሌቲክሱ ዜና ሳንወጣ ኢትዮጵያዊው የማራቶን ሯጭ አትሌት ጫላ አዱኛ በልምምድ ወቅት ባጋጠመው የኤሌክትሪክ አደጋ ህይወቱ ማለፉ ተዘግቧል። አትሌቱ አርብ ጧት ልምምድ እያደረገ እንደነበረም ተገልጧል። አትሌት ጫላ ከአንድ ወር በፊት ማራካሽ ከተማ ሞሮኮ ውስጥ በተከናወነው የማራቶን ሩጫ 2 ሰዓት ከ11 ደቂቃ ከ47 ሰከንድ በመሮጥ ሁለተኛ መውጣት የቻለ አትሌት ነበር። እንደ ጎርጎሪዮስ አቆጣጠር በ2015 ሃኖቨር ጀርመን ውስጥ በተከናወነው ውድድር ያጠናቀቀበት የ2 ሰዓት ከ09 ደቂቃ ከ42 ሰከንድ ጊዜ የግሉ ምርጥ ሰዓት ተብሎ ተመዝግቦለታል። ከድሎቹ መካከል በ2014 ፈረንሳይ ውስጥ ያስገኘውም ይጠቀሳል። በሌላ ዜና የጣሊያን ብሔራዊ የእግር ኳስ ቡድን ተሰላፊው ዳቪድ አስቶሪ ትናንት ሆቴል ውስጥ ሞቶ መገኘቱ ተዘግቧል። ለጣሊያን ብሔራዊ ቡድን ለ14 ጊዜ ተሰልፎ መጫወት የቻለው ዳቪድ ህይወቱ ያለፈችው የልብ ምቱ በመቋረጡ እንደሆነ የጣሊያን ባለስልጣናት አስታውቋል። በአንደኛ ዲቪዚዮን የሚገኘው ፍሎሬንቲና ቡድን አምበል የነበረው የ31 ዓመቱ ዴቪድ
ሞቱ የተገኘው ኦዲኒዜ በተባለችው ከተማ ነው። በጣሊያን የእግር ኳስ ፌዴሬሽን ውስጥ የታቀፉ ቡድኖች በሚያደርጓቸው ጨዋታዎች የተጫዋቹን ድንገተኛ ሞት በማሰብ የሐዘን መግለጫ ምልክት ክንዳቸው ላይ ማሰር ጀምሯል። እድሜያቸው ከ19 ዓመት በታች የሆኑ ተጫዋቾች በሚሳተፉበት ውድድር ትናንት የጣሊያን የሴቶች እግር ኳስ ቡድን ከኖርዌይ አቻው ጋር ሲገጥም ተጫዋቾቹ የህሊና ጸሎት በማድረግ የሐዘን መግለጫ ጥቁር ጨርቅ ክንዳቸው ላይ አስሯል። የሴቶች ብሔራዊ የእግር ኳስ ቡድኑ ዛሬ ከፊንላንድ ጋር በሚያደርገው ጨዋታም በተመሳሳይ ምልክት ሐዘኑን ይገልጣል። ዴቪድ የሁለት ዓመት ሕፃን ሴት ልጅ አለችው። ፍሎሬንቲና በጣሊያን ሴሪያ በ10ኛ ደረጃ ላይ ይገኛል። አርብ ዕለት ላትሲዮን 1-0 ያሸነፈው ጁቬንቱስ በ68 ነጥቡ በሴሪያው ደረጃው ሁለተኛ ነው። ጁቬንቱስ ከእንግሊዙ ቶትናም ጋር ከነገ በስቲያ በሻምፒዮንስ ሊጉ ይጋጠማል። በተመሳሳይ ቀንና ሰዓት ረቡዕ ማታ የእንግሊዝ ፕሪምየር ሊግ መሪ ማንቸስተር ሲቲ ከስዊዘርላንዱ ባዝል ጋር ይጋጠማል። ነገ ማታ በሚደረጉ ሁለት የሻምፒዮንስ ሊግ ግጥሚያዎች ደግሞ የስፔኑ ሪያል ማድሪድ ከፈረንሳዩ ፓሪስ ሰን ጀርሜ ጋር ሲጫወት፣ የእንግሊዙ ሊቨርፑል የፖርቱጋሉን ፖርቶ ይፋለማል። ሊቨርፑል በእንግሊዝ ፕሪምየር ሊግ ከመሪው ማንቸስተር ሲቲ በ18 ነጥብ ተበልጦ በሁለተኛ ደረጃ ላይ ይገኛል። ትናንት ቼልሲን 1-0 ያሸነፈው መሪው ማንቸስተር ሲቲ 78 ነጥብ አለው። ቼልሲ በ53 ነጥቡ ተወስኖ ደረጃው አምስተኛ ነው። ቶትናምን በአንድ ነጥብ በልጦ ሶስተኛ ደረጃ ላይ የሰፈረው ማንቸስተር ዩናይትድ ዛሬ ማታ ከክሪስታል ፓላስ ጋር ተስተካካይ ጨዋታውን ያከናውናል። ማንቸስተር ዩናይትድ የዛሬውን ጨዋታ ካሸነፈ በሚኖረው 62 ነጥቡ የሁለተኛ ደረጃውን ከሊቨርፑል ይረከባል። ሊቨርፑል 60 ነጥብ አለው። በበርናንዶ ሲልቫ ብቸኛ ግብ ትናንት ድል የተመታው የአንቶኒዮ ኮንቴ ቼልሲ አራተኛ ደረጃ ላይ ከሚገኘው ቶትናም በአምስት ነጥብ ይበለጣል። አሰልጣኝ አንቶኒዮ ኮንቴ በአምስት የሊጉ ጨዋታዎች 4 ጊዜ ሽንፈት ከቀመሰው ቡድናቸው ጋር የሚኖራቸው የወደፊት ዕጣ ፈንታ አጠያቂ ሆኗል። ከአርሰናል ቼልሲን በቅርቡ የተቀላቀለው ኦሊቨር ዢሩ ቡድናቸው የገጠመውን ተደጋጋሚ ሽንፈት በተመለከተ ሲናገር ቀውስ አይደለም የገጠመን ብሏል። ከአርሰናል ጋር 3 የኤፍኤ ካፕ ዋንጫዎችን ማግኘት የቻለው የፈረንሳይ ብሔራዊ ቡድን ተሰላፊው ኦሊቨር ዢሩ ኢምሬትን ለቆ ከወር በፊት ወደ ስታንፎርድ ብሪጅ የመጣው በ18 ሚሊዮን ፓውንድ ስምምነት ነው። በጀርመን ቡንደስሊጋ የመጨረሻ ደረጃ ላይ የሚገኘው ኮሎኝ ወሳኝ እድሉን ትናንት አምክኗል። 17 ነጥብ ይዞ በ18ኛ ደረጃ ወራጅ ቀጠና ውስጥ ያለው ኮሎኝ ትናንት የማሸነፍ እድሉን ቢጠቀም ኖሮ ወራጅ ቀጠናው ጠርዝ ላይ ከሚገኘው ማይንስ በአምስት ነጥብ ብቻ ይበለጥ ነበር። ሃምቡርግን በ7 ነጥብ በልጦ 16ኛ ደረጃ ላይ የሚገኘው ማይንስ 25 ነጥብ አለው። ትናንት በሽቱትጋርት 3-2 የተሸነፈው ኮሎኝ ቡድን አሰልጣኝ ስቴፋን ሩተንቤክ ቡድናቸው አንድም ግብ ሳይቆጠርበት በሰፋ ልዩነት ማሸነፍ ይችል እንደነበር በቁጭት ገልጿል። Wir haben 44 Minuten super Fußball gespielt, mussten 2-0, 3-0 führen vielleicht. ለ44 ደቂቃ ያህል ድንቅ ጨዋታ አከናውነናል። በእውነቱ 2-0 ወይንም 3-0 ማሸነፍ ይገባን ነበር። ወደፊት ፈጽሞ ሊሆን በማይገባው የግል ስተት ተመልሰን ወደ ኋላ ተንሸራተን። በጫዋታው ሁለተኛ አጋማሽ ትንሽ ግራ ተጋብተናል። ግን ደግሞ ወዲያው ነበር ጫዋታውን የተቆጣጠር ነው። ከነበሩት እድሎች አንጻር የማሸነፍ በርካታ እድሎች ነበሩ። ያን በመሆኑ ያስቆጫል። ግን ደግሞ ማለቃቀስ አይገባንም። ያው የወደፊቱን በመመልከት ብሬመን ላይ ነጥብ መያዝ ነው እንግዲህ። Das war jetzt dann in Bremen wieder punkten. በትናንቱ ግጥሚያ በሜዳው የተጫወተው ኮሎኝ በክላውዲዮ ፒዛሮ ግብ መሪነቱን ጨብጦ የነበረው ጨዋታው በተጀመረ በ7ኛው ደቂቃ ላይ ነበር። የመጀመሪያው አጋማሽ ሊጠናቀቅ ጥቂት ሲቀረው በ44ኛውና በባክነው ሰዓት ጭማሪ 2 ደቂቃ ላይ ግን ማሪዮ ጎሜዝ በተከታታይ 2 ግቦችን በማሳረፍ ሽቱትጋርት መሪነቱን ከኮሎኝ ነጠቀ። ከረፍት መልስ በ57ኛው ደቂቃ ላይ አንድሪያስ ቤክ የመታት ኳስ ከመረብ አርፋለች። ሚሎሽ ጆርጂች በ86ኛው ደቂቃ ላይ ለኮሎኝ ቢያስቆጥርም ኮሎኝ በ50ሺ ተመልካቾች ፊት መሪር ሽንፈቱን ቀምሷል። ተከታዩ ሻልከን በ20 ነጥብ የራቀው ባየር ሚንሽን ያሸናፊነት ግስጋሴውን ለብቻው ተያይዞታል። አያሉ ባየር ሚንሽን ፍራይቡርግን ትናንት 4-0 በማንኮታኮት በ63 ነጥብ በደረጃው ተኮፍሷል። በስፔን ላሊጋ መሪው ባርሴሎና ትናንት ተከታዩ አትሌቲኮ ማድሪድን ባሸነፈበት ብቸኛ ግብ ሊዮኔል ሜሲ በጨዋታ ዘመኑ ለቡድኑና ለሀገሩ 600ኛ የሆነችውን ግቡን አስመዝግቧል። በቶማስ ፓርቴ በተፈጸመበት ጥፋት የተገኘውን የቅጣት ምት 26ኛው ደቂቃ ላይ ራሱ ሜሲ በተደረደሩ ተከላካዮች አናት ልቆ በድንቅ ሁኔታ ከመረብ አሳርፏል።
በዚች ብቸኛ ግብ የተገኘው 3 ነጥብ ተደምሮ ባርሴሎና በ69 ነጥብ የደረጃ ሰንጠረዡን ይመራል። 11 ዙር ጨዋታዎች በሚቀሩት በዘንድሮ ላሊጋ ባርሴሎና አትሌቲኮ ማድሪድን በ8 ነጥብ በልጧል። በትናንቱ ጨዋታ አንድሬ ኢኒስታ በመጀመሪያው አጋማሽ በጡንቻ መሸማቀቅ ጉዳት ደርሶበታል። ትናንት በተከናወነ ሌላ ጨዋታ ሪያል ሶሴዳድ አላቬስን 2 ለ1፣ ቫሌንሺያ ሪያል ቤቲስን 2 ለ0 አሸንፏል። ላቫንቴ ከኢስፓኞላ አንድ እኩል ተለያይቷል። ዛሬ ማታ ሴልታ ቪጎ ከላስ ፓልማስ ጋር ይጋጠማል። አድማጮች የስፖርት ጥንቅራችን በዚህ ይደመደማል። አስተያየትና ጥቆማችሁ አይለን። ማንተጋፍቶ ስለሽ ነኝ። መልካም ጊዜ። ጤና ይስጥልኝ። አድማጮቻችን ያለቱ ስርጭታችንም እየተገባደደ ነው። የምሽቱን ዋና ዋና ዜናዎች አስተዋውሳችኋለሁ። በኦሮሚያ ክልል ያስቸኳይ ጊዜ አዋጁን በመቃወም ከዛሬ ጀምሮ በተጠራው አድማ ምክንያት በአንዳንድ ከተሞች እንቅስቃሴዎች መገታታቸው ተነገረ። ለሶስት ቀናት የተጠራው የአድማ በክልሉ አንዳንድ ከተሞች የመማር ማስተማር ሂደትን ማስተጓጎሉን ነዋሪዎች ለዶይቼ ቬለ ተናግረዋል። የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከስር ተለቀቁ። አቶ ዮናታን ዛሬ ተፈቱት በድንገት ሳያስቡት እንደሆነ ለዶይቼ ቬለ ተናግረዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የሪክስ ቲለርሰን የኢትዮጵያ ጉብኝት ከሚያተኩርባቸው ጉዳዮች አንዱ በኢትዮጵያ የተፈጠረውን ውጥረት እንዴት ማርገብ ይቻላል የሚለው እንደሆነ አሜሪካ አስታወቀች። የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዶናልድ ያማማቶ ዛሬ በሰጡት መግለጫ ቲለርሰን በኢትዮጵያ ጉብኝታቸው ከሚያነሷቸው ጉዳዮች አንዱ የሀገሪቱ የጠቅላይ ሚኒስትር ስልጣን ሽግግር ነው። አድማጮቻችን በዚሁ ሰናበታችኋለሁ። መልካም አዳር፣ መልካም ምሽት።